Russian President Vladimir Putin. Ethiopia's government has declared a short ceasefire. የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ ተነገረ። ውድና የተከበራችሁ የጄሉ ቲቪ ተከታታዮች ሰላምታችን በያላችሁበት ይድረሳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄሉ ወቅታዊ ጀምሯል። ዳርሰማ ሶሪና ጀማል አህመድ አብረናችሁ እንቆያለን። የዛሬው ርዕሰ ጉዳያችን ለመተንበይ ያስቸገረው የሰሜኑ ጦርነት ነው። የሰሞኑን ጦርነት ወይም ደግሞ የጦርነቱን መጀመር እንዴት አየው ዳርሰማ? በመጀመሪያ ተመልካቾቻችን ያው ሰሞኑን እንግዲህ ጦርነቱን እያዳመጥን ነው። ዛሬ 6ኛ ቀን ይመስለኛል ወይ 7ኛ ቀን። ከአምስት ወር በፊት የነበረው የጦርነት ሰቆቃ ኢቭን የሞቱብን ሰዎች እንኳን ቀብረን ወደ ትክክለኛው መስመር አልገባንም አይደለም የወደሙብን ንብረቶች ለመተካት። በእንደዚህ አይነት ስቃይና ችግር ውስጥ ያለን ነው ድጋሚ 3ኛው ጦርነት የተነሳው። በነገራችን ላይ የዚህ ጦርነት መነሳት አሁን ካለው ክራይሲስ ጋር ብቻ አይደለም እናየው ጀሜ። የተባበሩት መንግስታት ድርጅት በቅርቡ ባወጣው ሪፖርት ይሄ ጦርነቱ በሚከናወንበት የሰሜኑ የሀገራችን ክፍል ወደ 700 ሺህ ሰው በረሃብ ይጠቃል የሚል ቁጥር አውጥተዋልና በምስራቅ አፍሪካ ጨምሮ እሱ ስጋት አለ። ከዛ ባሻገር ይሄ አሁን ጦርነቱ ሲከናወንባቸው የነበሩበት አካባቢዎች ወደ 20 ሚሊዮን የሚገመቱ ሰዎች ከመኖሪያ ቀያቸው የመፈናቀል ባይፈናቀሉ እንኳን ከፍተኛ ጉዳት ላይ መድረስ ሁሉም ድጋፍ የሚያስፈልጋቸው አይነት ደረጃ ላይ ደርሷል ነው የሚለውና አፋርን እንኳን ብቻ ነጥለን ብንመለከት በትክክል ከመቶ ሺህ ሰው በላይ ተፈናቃይ እንደነበረባቸው ነውና እነዚህ ነገሮች ባልተስተካከሉበት ሁኔታ ጦርነት መከናወኑ በጣም ከባድ ነው። ባለፉት ጊዜያቶች በተደረጉት አንደኛና ሁለተኛም በላቸው እንግዲህ ጦርነቶች ላይ የደረሱት ችግሮች ሳይጠገኑ አሁን አንድ አዲስ ጦርነት መጀመሩ እንግዲህ እስከ ታችኛው ድረስ አሁን ሰሞኑን የምንሰማቸው እስከ ደብረ ብርሃን ይመስለኛል ሸዋሮቢት ድረስ አስቸኳይ ጊዜ ሁኔታ ማወጅ ሰዓት ለፊ ማወጅ ደረጃ ላይ መድረሱ ክራይሱ በጣም በከፍተኛ ሁኔታ ላይ እንትን ያለ ነው። ሌላው ከቦታ ቦታ እየተፈናቀሉ የሚመጡ ሰዎች አሁን ደሴ አልጋ ማግኘት አልተቻለም በረንዳ ላይ ሁሉ ነው የሚተኛው። በጣም ከፍተኛ ችግር ከቆቦ መርሳ ወልዲያ ረጅም መንገድ በእግራቸው የሚሄዱ አሉ። እንደገና ለትራንስፖርት ደግሞ ከፍተኛ ወጪ የሚያወጡ እንዳሉ ሰምተናል። አዎ እና የኑሮ ውድነቱ አለ። የጦርነቱ የፈጠራቸው እንትኖች አሉ። አሁን በዓለም አቀፍ ደረጃ የተፈጠሩት ራሱ ችግሮች አሉ። እነዚህ ሁሉ በዚህ ጦርነት ላይ ሲደረቡ እንዴት እንደምንሆን እንግዲህ አናቀም። በተለይም ከሌላው የሀገራችን ክፍል አይነካውም ማለት አይደለም ግን ሶስቱ ክልሎች ላይ ተጽዕኖ ይበረታል። ትግራይ፣ አማራና አፋር ክልል ላይ ተጽዕኖ ይበረታልና በጣም ከባድ ነው። ከባድ ፈተና ውስጥ ያለን ይመስለኛል ጀሜ። እንግዲህ በተለይ ከዚህ በፊት የነበረውን ሁኔታ እናስታውሳለን። ይሄ ጦርነት በዛ መስመር ላይ በእርግጥ በወሎ ብቻ ሳይሆን በአፋርም ከፍተኛ መፈናቀል፣ የሰው እልቂት፣ እንደገና ደግሞ የንብረት ውድመት አድርሷል። በሰሜኑ በተለይ ደግሞ በወሎ አሁን ከቆቦም ከዛ በኋላ ወልዲያ፣ መርሳ፣ ሀይቅ እና ደሴ በዚህ መስመር ላይ ያሉ በርካታ መስጂዶች፣ መድረሳዎች በዚህ መድረሳና መስጂድ ላይ ያስቀሩ የነበሩ ትልልቅ አሊሞች፣ መሻይኮች፣ ደረሳዎች ተፈናቅለው ተጎድተው ሞተው አይተናል። ከዚህ በፊት ብዙዎቹ አዲስ አበባ መጥተው ተቸግረው እዚህ ባሉ በጎ አድራጎት በበጎ
አድራጊዎች ድጋፍ ሲረዱ እንደቆዩ እናስታውሳለን። ንብረታቸውን እንዳጡ፣ ቤተሰባቸውን እንዳጡ፣ ብዙ ጉዳት እንደደረሰባቸው ሰምተናል ከዚህ በፊት እና ያ ሁኔታ የሩቅ ትዝታ አይደለም፣ በጣም የቅርብ ጊዜ ክስተት ነው። ክስተት ያንን ሳንረሳ በዛ ህይወት ውስጥ የነበሩ ሰዎች እንግዲህ የተወሰነ ጊዜ ፋታ አግኝተው ነበር። ይሄ ነገር ዳግም ይከሰታል የሚል እኔ እንጃ ግምት ይኖራል ብዬ አልጠብቅም። ምክንያቱም በጣም በአስተማማኝ ሁኔታ የመከላከያ ኃይላችን ሁኔታውን ማስተካከል እንደቻለ፣ እነዚህ ሰዎች በፊት ወደ ነበሩበት ህይወት ተመልሰው የተሻለ ህይወት በተሻለ ተስፋ ይኖሩ ነበር እና ዳግም ሲከሰት እና በተመሳሳይ አዙሪት ውስጥ አሁንም ዳግም እንዳለን የሚያሳይ ነው። የዚህ ክስተት ነገ ሌላ ነገር እንደማይደገም ማረጋገጫ ሊሆን እንደማይችል ማሳያ ሆኗል። ብዙዎች እንደሚሞቱ እና ተስፋ ያሳጣል፣ ተስፋ ያስቆርጣል። መቼ ነው ይሄ ጉዳይ ልባት የሚያገኘው? በዛ አካባቢ የሚኖሩ ሰዎች ከዚህ በኋላ በአካባቢው ተስፋ አድርገው ለመኖር የተረጋጋ ህይወት እንዲኖራቸው ለማድረግ ያስቸግራል። ብዙዎች ሀብት አፍርተው ለመኖር አልቻሉም። ኢቨን አሁን ሰሞኑን ራሱ በወሬ በተለያየ ምክንያት ሰዎች ተፈናቅለው ሲሄዱ ብዙ ንብረት ተዘርፈዋል፣ ብዙዎቹ ለጉዳት ተዳርገዋል እና ይሄ ሁኔታ ያሳዝናል። በዚህ ጦርነት በተለይ ሙስሊሙ ማህበረሰብ ብዙ ጉዳት እየደረሰበት መሆኑን ማየት ይቻላል እና እንደው በአፋጣኝ ነገሩ እልባት ወደሚያገኝበት ሁኔታ መካሄድ የሚያስፈልግ ይመስለኛል። ከዚህ ጋር ተያይዞ ለምንድን ነው መንግስት ወይም ደግሞ የሀገር መከላከያ ኃይል አሁን በመከላከል ላይ ነው ያለው እና ምን እየተካሄደ ምን ልንገምት እንችላለን? ምን ሊሆን ይቻላል? አሁን በተለያየ አካባቢዎችም ጦርነት እየተቀሰቀሱ በዚህ መስመር ብቻ ሳይሆን በሌሎችም ግንባሮች እንደዚህ አይነት ተመሳሳይ ነገሮች ህወሓት ጥቃት እያደረሰ መሆኑ እየተነገረ ነው እና የመንግስት አካሄድ እና የሚያወጣቸውን መግለጫዎች አሉ እና እሱ ላይ ምንድን ነው ያለ ስሜት? ለምን ይመስልሃል አሁን መንግስት መከላከሉ ላይ ብቻ ይበልጥ ማተኮር ይፈልጋል? ትንሽ ወደኋላ መሄድ የሚያስፈልገን ይመስለኛል እነዚህን ነገሮች ለማየት። ያው እንግዲህ ቅድም አንተ እንዳልከው በተወሰነ አካባቢ ጦርነቱ ጫናው በጣም የበዛ ነው ማለት ትችላለህ። በተለይም ሰሜን ወሎና ደቡብ ወሎ በጦርነቱ ውስጥ በጣም ከፍተኛ ጉዳት ነው የደረሰባቸው። እንግዲህ አማራ ክልልን ስናነሳ እነዚህ የወሎ ኤሪያዎች ናቸው በጣም በከፍተኛ ውድመት ላይ የነበሩት የተፈናቀሉትም እነሱ ናቸው ማንሳት እንችላለን። እስከ 120 የሚደርሱ መስጂዶች፣ እነዚህ ትንንሽ አሪማዎችን መድረሳዎችን ጨምሮ ወደ 120 ይደርሳሉ። 500 ዓመትና 600 ዓመት ያለፋቸው ትልልቅ ሀሪማዎች የኢትዮጵያ ቅርስ የሆኑ ወደፊት ልናገኛቸው ማንችላቸው ሀሪማዎቻችን ናቸው የወደሙት። ከነዚህ በተጨማሪ እንደገና ደግሞ በብዙ ሺህ የሚቆጠሩ ደረሳዎችን ሲያስቀሩ የነበሩ ትልልቅ አሊሞችም ሞተዋል። እንደገና ተፈናቅለው ደግሞ አሁን ድረስ ወደ ሀገራቸው ያልተመለሱ ሰዎች ሁሉ አሉ። የተመለሱትም ቢሆኑ መስጊዶቹን ለመስራት ሀሪማዎቹን ለማስተካከል እንደገና ጥረት እየተደረገ ባለበት ጊዜ ነው። አፋርንም ከዚሁ ጋር ልናነሳው እንችላለን። ጦርነቱ ንብረት ብቻ አይደለም፣ ሰው ብቻ አይደለም ያሳጣን፣ ታሪካችንንም እያሳጣን ነው፣ ቅርሶቻችንን እያጣን ነው። በተለይም በወሎና አፋር አካባቢ የነበሩት የኢትዮጵያ ቅርሶች ወድመዋል ማለት ትችላለህ። ይሄ እንግዲህ ከ80ና ከ70% በላይ ይሄ የሙስሊሙን ታሪክ የሚመለከቱ ቅርሶች ናቸው። አንዳንድ ጊዜ እንደውም እነዚህ ሁኔታዎች ሆን ብለው የሚተደረጉ ናቸው የሚል ግምት ሁሉ ሊያሰጥህ የሚችሉ ናቸው። እንግዲህ የጦርነቱን ነገር ካነሳን እኒህ በዚህ ጦርነት ማን ነው የሚጠቀመው ማን ነው የሚጎዳው የሚል ነገር ልታነሳ ትችላለህ። እና ድህረ ጦርነትን ስታይ ከጦርነት ወቅት እንደገና ከጦርነቱ በኋላ ያሉትን ነገሮች ስትመለከታቸው አንዳንድ ነገሮች ግልጽ ያልሆኑልህ ወይንም መረጃ ማታገኝላቸው ነገሮች አሉ።
በርግጥ ጦርነት ማንንም ሊጀምረው ይችላል። ጦርነት ግን የሚጨርሰውን ማንንም አያውቀው። ማለት በጦርነት አሽንፎ የሚወጣው አካል ማለት ነው። አዎ እኔ አሁን ጦርነትን አከሌን ላጠፋ ነው ብዬ ዛሬ ጦርነት ላውጅ ይችላል። የዛን ጦርነት መጨረሻ ግን ላቃል ይችላል። ጦርነት በባህሪው ይሄ ነው። ያሸንፋል የተባለው በዚህ ጊዜ ይጠናቀቃል። በመርሃ ግብር የምትወስደው ነገር አለ። ለምሳሌ ታስተውስ እንደሆነ የሰሜን እዝ ሰራዊት በህወሓት የጀርባ ውጊያ ያውሉ ልቂት ሲፈጸምበት በኢትዮጵያ መንግስት በኩል የተደረገው ዘመቻ ከዛ ሁሉ መበተን በኋላ ከዛ ሁሉ ሰራዊት ከፍተኛ ውድመት በኋላ የኢትዮጵያ መከላከያ ኃይል 80% የሎጂስቲክ የጦር መሳሪያ የምናምን ሁሉ ወደ ትግራይ በሄደበት ሁኔታ ጦርነቱ በዛ አይነት ሁኔታ ይጠናቀቃል የሚል ግምት አልነበረ ነው። ግን ወዲያውኑ ተደራጅቶ ወዲያውኑ ተቋቁሞ ወዲያውኑ በተወሰደ እርምጃ 15 ቀን አልፈጀም መልሶ መቀሌን ምናምን አዲግራትን ለመያዝ አልፈጀም። እንግዲህ ይሄ ሁሉ መስዋዕትነት ተከፍሎ ከተደረገ በኋላ መጀመሪያውንም ስናስብ ትግራይን ገብቶ ይህንን ኃይል በዚህን ያህል አጭር ጊዜ ያንኩታኩቷል የሚል ግምት አልነበረ ነው። ስጋት ነበረን። እስከነጭራሹም እነሱ የነበራቸው ወቅት 80%ቱን መከላከያውን ይዘው ከመጀመሪያው ሰሜን እዝን ሲወጉት ያቀዱት በአስፋልት በኩል እየነዱ ቀጥ ብለው ባሏቸው ታንኮችና ሚሳኤሎች ቀጥታ አዲስ አበባ 4 ኪሎ መምጣት ነበር ያልማቸው። የተጠበቀውም ይሄ ነበር። የተዘጋጀውም ፎርማቱም ይሄ ነበር። ኢቭን የውጭ ረዳቶቻቸው ምናልባት ወደ በኋላ ላይ እናነሳዋለን፣ ይሄ የውጭ ኃይላት ሁሉ ቀድመው ገብተው ፕሮፓጋንዳውን ይሰሩላቸው እዚህ ሁሉ ዝግጅት እንደነበረ ነው የምናውቀው። ያ አልሆነም። ያ ያልሆነው የጦርነትን መጀመሪያ እንጂ መጨረሻ ማንም ማወቅ አይችልም የሚለውን ነገር ነው። ይሄ በእነሱ በኩል ነው። በዚህኛው ወገን በኢትዮጵያ መንግስትም በኩል ደግሞ ወደ መቀሌ ሲሄድ አሽመድምዳቸው ዱቄት አድርገናቸዋል ምናምን ተብሎ ተፎክሮ ነበር፣ ብዙ ነገርም ተብሎ ነበር። ግን ከተወሰነ ጊዜ በኋላ እንደገና ተነስተው ደግሞ አከክመው ለሁለተኛው ዙር እንደውም በታሪካቸው እንደዛ አይነት ውድመት ሁሉ ፈጽመው አያውቁም ብዬ አስባለሁ። ባለፉት በ17 ዓመታትም ይህን ያህል ዳሜጅ አልፈጠሩም። ያኔ ወደ አዲስ አበባ መምጣት ስልጣን መያዝ ስለነበረ ሀሳባቸው ከወታደሩ ጋር ነበር እንጂ ከተቋሞቹ ጋር አልነበር። አሁን ግን እያወደሙ ነው፣ እየዘረፉ ነው። እኔ ካልበላሁት ይደፋ በሚል ዘመቻ ነው የአሁኑ ዘመቻ፣ ይሄ ሁለተኛው ዘመቻ። ያን ሁሉ አድርገው ከመጡ በኋላ የኢትዮጵያ መንግስት መከላከያ ሰራዊት ከሸዋሮቢት ጀምሮ እየጠረገ ሄደው አስገራሚ በሆነ ፍጥነት ነው ሄደው። ይሄ እኛም ልንገምተው ካልቻል አዲስ አበባ ሊገቡ ይችላሉ የሚል ስጋት ውስጥ እያለን በነበረበት ሰዓት ነው መከላከያው ከሚሊሺያው ከፋኖ ከልዩ ኃይሉ ጋር በመተባበር የተቀናጀ ውጊያ ተደርጎ ነው እነዚህ ሰዎች ወዲያውኑ እንዲመለሱ የተደረጉት። ይህንን ስራ የሰራ ሰራዊት ትግራይ ሲደርስ ለምን ቆመ? የሁላችንም ጥያቄ ነበር። ኦኬ እድል እንስጣቸው፣ እዛ ጋር ሰብአዊ ጉዳት አለ ጦርነቱ ተባለ። ከዛ በኋላ ግን ጀሚ በጣም የሚያስገርመው ነገር ያለፉት 5 ወራት እነዚህ ሰዎች ምንም መነቃነቂያ የላቸውም ምንም አቅም የላቸውም ተብለን ነበር። ኦኬ 5 ወር ጊዜ ሰጠናቸው። በ5 ወር ውስጥ የፕሮፓጋንዳ ስራ እንዴት መስራት እንዳለባቸው፣ ሰዎቻቸውን የት የት ቦታ መመደብ እንዳለባቸው። ቆቦን እኮ ሲይዙት እኮ ጥይት እየተኮሱ አይደለም እኮ፣ ከቀኑ በ9 ሰዓት ተተት ብለው ነው የገቡት። ቴክኒካል የሆነ ነገር ነው ያደረጉት። ይሄ ሂውማን ዌቭን በሚሉት እንትናቸው 100,000 ሰው ይሁን 50,000 ሰው ሁሉ ለቀውበት እዛ ሲገቡ ሰራዊቱ ምንም ማድረግ አይችልም ነበር። ያን ሁሉ ሰው መግደል ዘር ማጥፋትም ሊሆን ይችላል፣ ሌላም ነገር ሊያመጣ ይችላል። ስለዚህ ያም አይነት እንትን አይጠበቅም ነበር ወይ እኮ እሱን ነው አይተነዋል። ይሄ ሂውማን ዌቭን መጀመሪያ ላይም እኮ እስከ ሸዋሮቢት ሲመጡ አይተነዋል ይህንን ነገር። ሁለተኛ ላይ ለምን የእኛ ዝግጅት እንዳልነበረ እሱ ነው ግራም ያጋባ። ከዛ በኋላ ከቆቦ በዚህ ምክንያት ለቀኳለን እንቀበላለን፣ ልክ ነው። እነዛ ህጻናቶች በአሽሽ ይሁን በገንዘብ ይሁን በተስፋ ይሁን ተሞልተው ባዶ እጃቸውን ነው የመጡት። ከኋላቸው ግን መከላከያ የነሱ ወታደሮች አሉ። እነዚህን ሰዎች ከምንጎዳ ለጊዜው ስትራቴጂካዊ በሆነ ወታደራዊ፣ በነገራችን ላይ እኔም የምቀበላቸው የተወሰኑ ነጥቦች አሉ። ቆቦ እንደተያዘ ቆቦ ሲመጡ ቆቦ ላይ ውጊያ ቢፈጥር ኖሮ የከተማ ውጊያ የሚባል ነገር አለ በሰራዊቱ እንትን ውስጥ። አሁን ውጊያ ሲባል ሁላችንም ዝም ብሎ ጠመንጃ አቀባብሎ መተኮስ፣ መድፍ መተኮስ፣ በአውሮፕላን መደብደብ ምናምን ብቻ ማርለን የራሱ የሆነ ስትራቴጂ አለው እና
ይሄ አብዛኛው የሰራዊታችን ክፍል የተራራው ጋ የሚዳው የማጥቃት መከላከል አምቡሽ ምናምን ተለማምዶ የከተማው ጋ ራሱን የቻለ ወታደራዊ ሳይንስ ነው። ስለዚህ ቆቦ ከተማ ውስጥ የገባውን ሰው ለመምታት ከቤት ወደ ቤት ከጣራ ወደ ጣራ ከፎቅ ወደ ፎቅ እየሄድክ የምትዋጋው ውጊያ ነው። ጠላትህን ከሲቪሉ ለይተህ ሲቪል ከለበሱ ሰዎች መካከል የታጠቀና ያልታጠቀው ለይተህ የምትመታበት የጦርነት ስልት ነው። ስለዚህ ይሄ ውጊያ ራሱን የቻለ ፕሮፌሽናል የሆነ ሙያም ስለሆነ ለዚህ የሰለጠነ ምናልባት በኋላ ላይ ኮማንዲስቶች ገብተዋል እነዚህ ልዩ ምንድን የሚባሉት ቀይ ለባሽ ምናምን የሚባሉት እነሱ የከተማ ውጊያ ተምረው ሊሆን ይችላል። ብዙም እንትን የለኝም፣ ግን በእነሱ ነው ውጊያውን ይከናወነው እንደዚህ። ስለዚህ ሰራዊቱ ይሄ መደበኛው ሰራዊት ለመደበኛው ውጊያ የተዘጋጀው ሰራዊት ገለል ብሎ ስትራቴጂካዊ የሆነ ቦታ ሌላ ጥቃት እንዳይፈጽሙ ሌላ ጉዳት እንዳያደርሱ እንትን አድርጎ ቦታ ወታደራዊ ስትራቴጂክ ቦታዎችን ይዞ እነዚህን ሰዎች አስገብተው ከዛ በኋላ ማበራየት የሚቻሉበት እና የሙት እንትኑን መቀነስ የእልቂቱን መጠን መቀነስ ሰብአዊ ጉዳቱን አነስተኛ እንዲሆን ማድረግ ይህን አስበው ሊሆን ይችላል ብዬ አስባለሁ። አይዘር መጀመሪያ ላይ ይሄ ሲቪሉ ሶሳይቲ ነው ግር ብሎ የገባው እሱን ከመግደል ከኋላ በኩል የሚመጣውን የታጠቀ ኃይል ቆርጦ ወደሆነ ቦታ መወስዶ መምታት የውጊያ አቅጣጫ ማስቀየር አለ። ጠላትህን በሳሳበት በኩል ጥሰው ገብተህ መሀሉ ገብተህ ውጊያው ምንም ሳይከናወን ኮማንድ ፖስቱን በመቆጣጠር የተለያየ ነገር ልትጠቀም ትችላለህ። እና እንደሱ ነበር የማስበው። በኋላ ነው ወደ ወልዲያ ጉዳዩ መጣ። ኤላና ሀይቅ አካባቢ የሚደረጉ ውጊያዎች አሉ ሲባል በእርግጥ በኋላ ላይ እንዳጠራ ነው እነሱም ታች ድረስ ወርዶ አልነበረም፣ በከባድ መሳሪያ ነበር የሚሞክሩት። እንግዲህ በመጀመሪያ ደረጃ እነሱ ጦርነቱን ሲያስቡት እንደዚህ አይነት ነገር የሆነ ነገር አስበው ነው የመጡት። ያው በፕሮፓጋንዳ ሰውን ስታርቀው ወታደሩ ለማን ነው የምዋጋው ሊል ይችላል። ጀማል ሰው ለቀቀ፣ ለቆ ወጣ። ስለዚህ ሰው ለቆ ወጥቶ ሜዳ ላይ ጥለኸው ለማን ለመሬቱ ነው የምትዋጋው? ስለዚህ ህዝብ አሁን መሰለ የአገር መከላከያ ኃይል እነዚህን ጠላቶች ወደ ሌሎች ከተሞች እንዳይገቡ ማድረግ ነው፣ መከላከል ነው። ከተማው ላይ ሰው ኖረ አልኖረ፣ በሌላ በኩል ጦርነቱ እንደዚህ ሁለት ነገሮች ይነሳሉ። አንደኛው በከተማው ውስጥ የሚኖረው ኃይል መሸሽ የለበትም፣ በሸሸ ቁጥር ለበለጠ ጉዳትና አደጋ ነው የሚጋለጠው፣ ቤት ንብረቱን ሀብቱን መጠበቅ አለበት፣ የሚመጣው ኃይል ምናልባት ጉዳት ካላደረሰ አልፎ ሊሄድ ይችላል። ስለዚህ በዛ አካባቢ የሚኖሩ ሰዎች ቁጭ ብለው በሰላም የሚመጣውን ኃይል ማሳለፍ አለባቸው የሚሉ አካላት አሉ። በሌላ በኩል ደግሞ ይህ ኃይል እዛ ያለውን ሕፃን አዋቂ ሳይል እንዳለ ተሞ እንደመጣ ሁሉ እዚህ በተለያየ ከተማ የሚኖረው ማህበረሰብ ከሚሸሽ ልክ እንደዛ መዋጋት መጋፈጥ አለበት ብሎ የሚያስብ አካል አለ። በሌላ ወገን ደግሞ ይሄ እንደ አንድ የጦር ታክቲክ ሊወሰድ የሚችል ነገር አለ። ለምሳሌ በሁለተኛው የዓለም ጦርነት ይመስለኛል፣ ለምሳሌ ናፖሊዮን ይሁን ሌላ የጦር መሪ አንድ ከተማ ላይ ሲገባ ከተማውን ሲቆጣጠር ሊመክቱት ሊከላከሉት እንደማይችሉ ያውቃል። ስለዚህ ያደረጉት መፍትሄ ምንድን ነው? በከተማው ውስጥ የሚኖሩ ሰዎች እያንዳንዳቸው ቤት ንብረታቸው ውስጥ ያለውን ሀብትና የሚበላ እህል ይዘው ከተማውን ጥለው ይወጣሉ። የሚመጣው ጦር የሚዘርፈውም የሚበላውም ነገር ማግኘት አልቻለም። ስለዚህ እዛ ከተማ ውስጥ መቆየት የሚችልበት ምንም ሁኔታ አልነበረም። ስለዚህ በዚህ መንገድ ነው ያሸነፉት፣ ተመልሶ ለመጣበት የለም። በተመሳሳይ መልኩ እንደዚህ አይነት የጦር ታክቲኮች መኖር አለባቸው ብዬ አስባለሁ፣ በእውቀት ላይ የተመሰረተ። ከዛ በተረፈ አሁን እነዚህ ክስተቶች በነገራችን ላይ ቅድም መግቢያችን ላይ እንዳየነው ስጋት አለው ህዝቡ። የሚሰጋው ምንድን ነው? ከዚህ በፊት በነበሩ የጦርነት ክስተቶች በተመሳሳይ መልኩ ቅድም አዙሪት ብዬዋለሁ
አይገባም አይመጣም እየተባለ ሹዋሮ ቢትረስ ደርሷል። ከዛ መማር አለብን በሚል ቀድሞ ከተማለቆ የመውጣት የመሸሽ እና ፍራስትሬት የማድረግ በቃ እምነት የማጣት እና ተስፋ የመቁረጥ ስሜት ይመስለኛል እዚህ ነገር ውስጥ ሰውን የከተተውና ከዚህ ስናይ ጦሩ ለህዝብ እርግጥ ነው ለህዝብ ነው የሚዋጋው ለሀገር ለዋላዊነት ነው የሚዋጋው ነገር ግን ሰው ለቆ ሲወጣ ሌላ አይደል ቀደም ያልከው የከተማው ጊያ አለ የከተማው ጊያ የሚያሳስብህ እኮ የታጠቀውና ያልታጠቀውን ለመለየት ስለማያመች ሜዳ ላይ ስላልሆነ እና የሰው ላይ የሚደርሰው እልቂት ከፍተኛ ስለሆነ ተሰጋለ ግን ሰው በሌለበት የመዋጋት ኃይሉ ይጨምራል እንጂ አንስም አላቅም እኔ ወታደራዊ ትንታኔ እየሰጠው አይደለም ስለማላቀው ግን ይሄንንም ግምት ውስጥ ማስገባት ያለብን ይመስለኛል ተመልካቾቻችን ተመልሰን እንገናኛለን እየተከታተላችሁ ያላችሁት የጄይሉ ቲቪን ወቅታዊ ዝግጅት ነው ዳርሰማ ሶሪና ጀማል አህመድ አብራናችሁነን እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ ካፍታ ቆይታ በኋላ ተመልሰን እንገናኛለን President Joe Biden is speaking with Russian President Vladimir Putin Ethiopia's government has declared a short ceasefire.